sana ከረጅም ዘመናት በፊት ከሁለት ሴት ልጆቹ ጋር በሩቅ አገር የሚኖር አንድ አባት ነበር። አንደኛው ልጅ ጅጎ በስተሆን ሌላኛይቱ ግን በጣም ሰነፍ ነበረች። እኔ በጣም እየደከመኝ ነው። ምንም እየረዳሽኝ እኮ አይደለም። ምን ማለትሽ ነው? አሃ ራስሽ እየጸዳሽ አይደል እንዴ? ደሞ ለምብዬ ነው እንደዚህ የሚያምርዶችን ማቆሸሻው? ሽማግሌው አባታቸው ጠንካራ ሰራተኛ ነው። ቢሆንም ግን ጅግ ይደክመው ነበር። በየቀኑ ማታ ማታ ከሾርባና ትንሽ ዳቦ በቀርም ያበላቸው አልነበረም። አንድ ቀን አባታቸው ታዲያ ለልጆቹ እንዲህ ሲል ጥያቄ አቀረበላቸው። የኔ ልጆች ሁለታችሁንም እንዴት አድርጌ በጣም እንደምወዳችሁ ታውቃላችሁ። አሁን ትልልቅ ልጆች ሆናችኋል። ይሄ ማለት ብዙ ኃላፊነት መውሰድ የምትጀምሩበት ጊዜ ነው ማለት ነው። ስለዚህ አዲስ ሥራ ፈልጋችሁ መስራት መጀመር አለባችሁ። በጣም ትክክል ነው አባባ። ሥራ መጀመር ፈልጋለሁ። አንቺስ ምን ታስቢያለሽ? ሶስባ አባባ፣ ሶስራ ትፈልግ እንደዚህ አይነት ነገር እሷ ነው የሚመቻት። እኔ ለምን እዚሁ ቤት ቁጭ ብዬ ሥራ አልሰራም? የቤት ሥራ። ታዲያ አባታቸው ልጆቹን ለሥራ እንደጓጓይቶ እጅግ ደስ አለው። በነጋታው ጎበዟ ልጅ ሥራ ፈልጋ ከቤት ልትወጣ ስትል አባቷ እንዴት ብሎ መከራት። የኔ ልጅ ማንም እንዳታን ቢጠይቅሽን ቢያትበይ፣ ሁሉ ጊዜም ቢሆን ጠንካራ ሰራተኛ ሁኚ። የተሰጠሽን ሥራ ባለሽ አቅም ሁሉ በደንብ ጠንቅቅ አድርገሽ ስሪ። አትለግሚ፣ በፍጹም ስንፍና አጠገብሽ እንዳይደርስ። በጣም አመሰግናለሁ አባባ፣ መቼም ቢሆን የመከርከኝን አረሳውም ብላ ሄደች። ጎበዟ ልጅ ሥራ ፍለጋዋን ስትጀምር የቤቱን የየዕለት ሥራ ለኔ ተውልኝ ብላ የነበረችው ሰነፏ ልጅ ግን በስንፍናዋ ቀጥላ ቤቱን ሳታጸዳ ከቀን ወደ ቀን እየቆሸሸ እየተዘበራረቀ ላም የወለደችበት አስመሰለችው። ጎበዟ ልጅ ሥራ ፍለጋ ወዲያ ወዲህ ብትልም የሚቀጥራት ሰው አጣች። ከጥቂት ቀናት በኋላ አንድ ቅርንጫፉና ስሩ የደረቀ ዛፍ አየች። ዛፉም ወዲያው ሲያያት፣ አንቺ ልጅ እባክሽ የደረቀውን ቅርንጫፍ ልታጸጅልኝና ውሃ ልታጠጭኝ ትችያለሽ አላት። ወዲያው ጎበዟ ልጅ የደረቀውን ቅርንጫፉን አጸዳችለት። እጁ እስኪቆስል ቆሻሻውን ሁሉ ጠራረገችለት። ለራሷ የያዘችውን ውሃ ሳትሰስት አጠጣችው። በጣም አመሰግናለሁ። ለራስሽ እኮ ግን የምትጭው የለሽም። ኧረ ግድ የለም፣ እርዳታን ፈልግ ክረዳው። እኔ ትንሽ መንገድ ብሄድ ውሃ አገኛለሁ፣ ችግር የለም። ጎበዟ ልጅ ትንሽ እንደተጓዘች አንድ ስንጥቅጥቅ ያለ ከድንጋይ የተሰራ የእሳት ማብሰያ አገኘች። እባክሽ አንቺ ልጅ ብትጠግኝና ብታስተካክኝ ቆንጆ ሆናለሁ ብሎ ጠየቃት። ታዲያ ይቺ ጎበዝ ልጅ ካጠገቧ ጭቃ አንስታ የተሰነጠቀውን ቦታ ሁሉ ደፈነችለት። በጣም አመሰግናለሁ። አይ ለእኔ ብለሽ እኮ በጣም ቆሽሽ። እረ ችግር የለውም፣ እርዳታን ፈለግ ክረዳው። ቆሻሻ ደግሞ ይጸዳል፣ ጉዳት የለውም። ጎበዟ ልጅ ያማረበትን ድንጋይ ማብሰያ ትታ ጉዞዋን ቀጠለች። ትንሽ እንደ ተጓዘች አንድ የሚያምር ጠቦት አገኘች። ችግሩ ግን ከእግር እስከ ራሱ ጥቁር ብሎ ከሰል መስሏል። እንዴት ነሽ? ሳላውቅ ከሰል ውስጥ ገብቼ ቆሽሽ አልኩ። በዚህ በሐይቁ በመባደብ ልታጥብኝና ልታጽድኝ ትችያለሽ አላት። ጎበዟ ልጅ ጠቦቱን ጥሩ አድርጋ አጠበችው። ጠቦቱም እንደ በፊቱ ነጭና ለስላሳ እስኪሆን ድረስ ጸደ። በጣም አመሰግናለሁ። ለእኔ ብለሽ ልብስሽ ብስብስ አለኩ። ችግር የለውም፣ እርዳታ ፈለግ ረዳው። እኔም በሰበቡ ቆሽሼ ነበር ታጠብኩ። ላ ጎበዟ ልጅ ጉዞዋን ቀጠለች። በመሸም ጊዜ አንድ ሰባት የተረት እናቶች የሚኖሩበት ቆንጆ ቤት አየች። ዋው ሲያምር! ቀስ ብላ ወደ ቤቱ ገባች። ቤቶች ይቅርታ ሳላስፈቅድ ገባ። ለእኔ የሚሆን ስራ ካለ ፈልጌ ነበር የመጣሁት። የኔ ቆንጆ ከፈለግሽ እዚህ መተሽ መስራት ትችያለሽ። እዚህ ቤት ውስጥ ሰባት ክፍሎች አሉ። ስድስቱን ማጽዳት ትችያለሽ፣ ሰባተኛ ውስጥ ግን በፍጹም እንዳትገቢ።
ጎበዟ ልጅ ስሯን ተቀብላ ስድስቱን ክፍሎች በትጋት በየቀኑ ማጽዳት ቀጠለች። ለአንድ አመት ሙሉ ግን ልክ ደጋጎች እናቶች እንዳሏት ወደ ሰባተኛው ክፍል ውስጥ አልገባችም። በቂ ገንዘብ ስታጠራቀም አሰሪዎቿን ወደ ቤተሰቦቿ ለመሄድ ፍቃድ ጠየቀቻቸው። "የሚገባ ልጄ ወደ ቤትሽ መሄድ ትችያለሽ። ግን አንቺ አቄል ጠይቀሽ ለምን ይሁን ሰባተኛው ክፍል ያልገባሽ?" በምንም ሁኔታ አባቴ ስራዬን አክብሬ በስነ ስርዓት እንድሰራ መክሮኛል። እዚህ ከእናንተ ጋር ባሳለፍኩት ጊዜ ስድስቱን ክፍሎች በስነ ስርዓት አስጂ ስላላችሁኝ ለዛ ነው ሰባተኛው ክፍል ያልገባሁት። ነይ ልጄ፣ ለዚህ ጠንካራ ሰራተኝነትሽና ታማኝነትሽ ልንሸልምሽ እንፈልጋለን። ነይ። ደጋግ እናቶች ወደ ሰባተኛው ክፍል ውስጥ እንድትገባ ጋበዟት። ልጅቷም ወደ ክፍል ውስጥ ስትገባ በርካታ የወርቅና የብር ሳንቲሞች ተመለከተች። አሁን የሚታዩሽ ሳንቲሞች ላይ እንደፈለግሽ ተንከባለይ። አላይሽ ላይ የሚጣበቀው ሁሉ ያንቺ ይሆናል። አባት ጎበዟ ልጅ የምትችለውን ያህል በወርቅና በብር ሳንቲሞች ላይ ከጥግ እስከ ጥግ ተንከባለች። በተጣበቁት ሳንቲሞች አምራና ደምቃ ደበኛ ዘናጭ ልጅ ሆነች። ከዛም በኋላ ደጋግ እናቶችን ትታ ወደ ቤተሰቦቿ አቀነች። ያጠበችውን ጠቦት ባገኘችው ጊዜ መላ አካሉ በእንቁ ተጥለቅልቆ ነበር። ባለፈው ጊዜ አድርግሽልኝን ለተፈጽሞ አልርሰውም። እባክሽን የምትችውን ያህል እንቁ ስጭ አላት። ጎበዟ ልጅ ጠቦቱን አመስግና እጇንና አንገቷን በእንቁ ሸፈነቻቸው። ከዚያም ጉዞዋ እንደቀጠለች ከዚህ ቀደም የጠገነችውን የድንጋይ ማብሰያ ያገኘችው። ባለፈው ጊዜ ያደረግሽልኝን ነገር መቼ ማርሰው? ባክሽን ዛሬ ደግሞ እኔ ከዚህ ትኩስ ዳቦና ኬክ እንዳሻሽ እንድትወስጂ ልጋብዝሽ አላት። ጎበዟም ልጅ የድንጋይ ማብሰያውን ከሰጣት ትኩስ ዳቦ በልታ የቀረውን ወደ ቤቷ ለመውሰድ ጉዞዋን ቀጠለች። ትንሽ እንደተጓዘች የረዳችውን ዛፍ አየችው። ቅርንጫፉ ሁሉ በፍሬ ተሸፍኗል። ለየኔ ልጅ፣ ባለፈው ጊዜ እንዴት እንደረዳሽኝ መቼም ቢሆን አልረሳው አላት። ከዚህ ከወይን ጭማቂ የፈለገችውን ያህል እንድትወስድ ጋበዛት። ጎበዟም ልጅ ዛፉን አመስግና በስተ መጨረሻ ወደ ቤቷ ደረሰች። አባቷና ሰነፏ እህቷ በደስታ ከበር ተቀበሏት። እቃ መያዣዋን በሙሉ ወርቅና እንቁ ሞልቶት ነበር። ይህኔ ሰነፏ ልጅ እህቷን እንዲህ በጣም ሀብታም መሆን ስታይ እጅግ ቀናች። እኔም ከዚህ በላይ ነው ሀብታም መሆነው፣ ሂጂ ስራ ልፈልግ። ይህንን ብላ ለአባቷ ከቤት ወጥታ ስራ እንደምትፈልግ ነገረችው። እሺ የኔ ልጅ፣ ግን ቤት ውስጥ እንኳን አትሰሪ? እንዴት አድርገሽ ነው ውጪ ስራ የምታገኙ? ይህንን የአባቷን ንግግር ሳታስጨርስ ወጣ ሄደች። ቀንም ማታም ከተጓዘች በኋላ ከመንገዱ ዳር ስትደርስ አንድ ቅርንጫፉ የደረቀ ዛፍ አገኘች። እንድትረዳው በማሰብ ቅርንጫፉንና የደረቀው ቅጠል እንድታጸዳለት ለመናት። አታስቀኝ፣ በዚህ ቃጠሎ ያንተን ቅርንጫፍ እንዳጸዳለት ትፈልጋለህ? በዛ ላይ ጸጉሬ ይበላሻል። ቻው። ትንሽ እንደተጓዘች አንድ በጣም የተጎዳ የድንጋይ ማብሰያ አይ ማብሰያውም እንድትጠግነው በተማጽኖ ጠየቃት። ለአንተ ብዬ እንደዚህ ለስላሳ እጆቼ እንዳቆሽል ትፈልጋለህ? በዛ ላይ ጥፍሬ ይበላሻል። ቻው። ሰነፏ ልጅ ድንጋይ ማብሰያውን ሳትረዳው ቀረች። ከዚያም ሄድ እንዳለች አንድ በጥላሸት የቆሸሸ ጠቦት አገኘች። ጠቦቱም እንድታጥበው በተማጽኖ ጠየቃት። ኢጭ! ምን ይመስላል? ዞር በል ከዚህ! እህ! ቆሻሻ! ጉዞ እንደቀጠለች አንድ እጅግ ትልቅ ቤት ገጠማት። ሰነፏም ልጅ ይህን አጋጣሚ ተጠቅማ ስራ ሰጡኝ ብላ ጠየቀች። የሰባቱ ተረት እናቶች መሪ ለአንድ ዓመት እንድትቆይ እና ከቤቱ ክፍሎቹም ስድስቱን ብቻ እንድታጸዳ ጠየቀቻት።
በመቀጠልም እንዲህ አለቻት። ልትረሺ ግን የማይገባው ነገር በፍጹም ሰባተኛው ክፍል ውስጥ መግባት የለብሽም። ሰነፏ ልጅ እንደ ነገሩ ከላይ ከላይ ስድስቱን ክፍል ለተወሰኑ ወራት ስታጸዳ ቆየች። ነገር ግን አንድ ቀን ጉጉቷ በእጅጉ አሸነፋትና ሰባተኛው ክፍል ውስጥ ገባች። ከክፍሉ ውስጥ የወርቅና የብር ሳንቲም ሳይሆን ንብና የሌሊት ወፍ ነው የጠበቃት። ንቦቹም ሰነፏን ልጅ ጠባሳ በጠባሳ እስክትሆን ድረስ መላ ሰውነቷን ነደፋት። ልጅቷም በጣም ስለተጎዳች በከባድ ድንጋጤ ቤቱን ጥላ ወደ አባቷ ቤት ፈረጠጠች። በመንገዷም ላይ ሳለች ከዚህ ቀደም እርዳታ የጠየቃትን ጠቦት አገኘችው። ጠቦቱም በእንቁ ተጥልቅልቆ ነበረ። የተወሰነ እንቁ ባገኝ ብላ ጠቦቱን ለመያዝ ጣረች። ነገር ግን ጠቦቱ አምልጧት ሮጠ። በከባድ ድካም ውስጥ ሆና መንገዷን ቀጠለች። ትንሽ እንደተጓዘች አልረዳህም ያለችውን የድንጋዩን ምድጃ አገኘችው። በምድጃውም ላይ ትኩስ ዳቦች ተረድረው ነበረ። ዳቦ መውሰድ አስባ ስትቀርበው ምድጃው በጣም ጋለና እጇን ለበለባት። ከዚያም ሸሽታ እንደሮጠች ያንን ልትረዳው ያልፈለገችውን ዛፍ አገኘችው። የዛፉም ቅርንጫፎች የሚያምሩ ፍሬዎች ተንጠልጥለውበት ነበረ። ሰነፏም ልጅ እንደለመደችው ፍሬዎቹን ለመልቀም ስታስብ ዛፉ ወደ ቀኝ ዘንበል አለ። እሷም ወደ ቀኝ ስትጠጋ በዚህ ጊዜ ዛፉ ደግሞ ወደ ግራው ዘንበል አለ። ብዙ ሸወዳት። ብዙ ብትጥርም ምንም ፍሬ ልትይዝ ባለመቻሏ ተስፋ ቆርጣ ጉዞዋን ቀጠለች። ሲያበሳጭ ብላ ረራለች። ያለማቋረጥ ለሁለት ሙሉ ቀን ተጉዛ ቤቷ ደረሰች። አባቷና እህቷ ሰነፏን ልጅ ቁሽሽ ብላ ተጎድታ ተጎሳቁላ እየመጣች እንደሆነ ተመልክተው እጅግ አዘኑ። እሷም አንድ በአንድ ምን እንዳጋጠማት በብዙ ቁጭት ተረከችላቸው። እንዴት እንደተጎዳሁ ማመን ነው የማችሉት? የኔ ውድ እህት አሁን የገባሽ ይመስለኛል ጠንካራ ሰራተኛ ምን ማለት እንደሆነ። በዚህ ምድር ስንኖር ታማኝነትና ጠንክሮ መስራት ነው የሚያሸልመው። ይህንን ሁል ጊዜ ልታስታውሽ ይገባል አላት። በእርግጥም ከዚህ ጊዜ በኋላ ስራ ፈትና ሰነፍ መሆን አቆመች። ሁለቱ ትማማቾች በርትተው በመስራት ብዙ ሀብትን ሰበሰቡ። ይህም ቤተሰብ ከዚያን ጊዜ ጀምሮ በሰላምና በደስታ ኖሩ።